ሰላም ጤና ይስጥልኝ ውድና የተከበራችሁ የሀገሬ ልጆች፣ ለዛሬ ይዤላችሁ የመጣሁት ኢማራቲ አሲዳ ነው። በጣም ምርጥ ነው፣ ተከታተሉት እስከ መጨረሻ። ቪዲዮን ከወደዳችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ የሆነው አሁን ወደ ስራው ወስዳችኋለሁ። አብራችሁን ሆኖ ስራችን ስንጀምር ኒዶ በመቁላት እንጀምራለን። ትንሽ ቡኒ እስከሚሆን ድረስ እንቆለዋለን። ኒዶ በጣም ጣዕም ይሰጠዋል፣ እናም ደግሞ አይጓጉልም ማለት ነው። አሁን እንደዚህ ሲሆንልኝ በቅቶታል ማለት ነው። ይሄንን አውጣዋለሁ። ከዛ ዱቄት እቆላለሁ። እሱንም ትንሽ ጎልደን ብራውን እስከሚሆን ድረስ እቆለዋለሁ። ልክ እንደዚህ ሲሆንልኝ በቅቶታል። ይሄንን ነው። ከዛ አሁን ነፋዋለሁ። ለምን ይጓገለ ምናምን ስላለው በኋላ በደንብ እንዳይወግድብኝ አሁን እነፋዋለሁ። ከዛም እዚህ ላይ ሱካር አድርግበታለሁ። ከረሜል እንደ ከረሜል እስከሚሆን ድረስ አቀልጠዋለሁ። ለማማሰል ትችላላችሁ። እንደዚህ ዝም ብላችሁ ታስቀምጡም እራሱ ይማማል። እኔ ግን ያው ለምዶብኝ ያማሰልኩት ነው። እዛ ልክ እንደዚህ እየቀለጠ ነው። እንደዚህ ሲሆን አሁን በቅቶታል። ጨምርበታለሁ። ወጥቷል ሙቅ ውሃ። ሚክስ አድርገዋለሁ። እዛ የተፈጨ ሄል አደርግበታለሁ። ዘፈራን ከዛም እዚህ ጋር ፍልፍል አስወድ አደርግበታለሁ። እናንተ ከፈለጋችሁ ግርፋ ማለት ትችላላችሁ። እኔ ግን ፍልፍል አስወድ በጣም ጥሩ ጣዕም ሰጥቶት ስላየው ነው። ከዛችሁ ማድረግበታለሁ ትንሽ በጣም ግን ፍልፍል አስወድ በጣም ምርጥ ነው። ጣዕሙን በጣም ምርጥ ነው የሚያደርገው። ሞክሩት። ከዛ አሁን እዚህ ጋር የነፋነውን ዱቄት እናመጣና ከዛ ለብቻውን በጠብጠዋለን።
እዛ ካስገባሁት ይጓግልብኛል። እዚህ ጋር በጥብጫው ከዛ አስገባዋለሁ ማለት ነው። እዚህ ጋር በደንብ ቀጥና አድርጌ እንትን አደርገዋለሁ። ልክ እንደዚህ ቀጭን ሲሆን በቅቶታል ማለት ነው። አሁን የጓጉለ ምንም የለውም። ከዛ አሁን ቶሎ አድርጌበት አማስላለሁ ማለት ነው። እጄን ሳላቋርጥ ነው ማማስለው፣ ለምን እንዳይጓጉል። በጣም ሚክስ ማድረግ አለባችሁ። ቶሎ ነው የሚጓጉለው። አሁን እየወፈረልኝ እጄን ስላላቋረጥኩት ምንም አልጓጉልኝም። ይኸው እየወፈረ ነው። እየወፈረ ሲሄድ እየቀላ ይመጣል። ይኸው እየበሰለ ሲሄድ እየቀላ ነው የሚመጣ። ዛፈራኑ እየሆነ ይመጣል። ያው ከለር እየሰጠ ይመጣል ማለት ነው። ከዛ አሁን እየከደንኩ አበስለዋለሁ። ለ20-25 ደቂቃ አበስለዋለሁ። እቃውን ወደ ማጠናቀቅ ላይ ነን። ጨርሻለሁ። በጣም ደስ ይላል። ምንም አልጓጉልም። ግን በጣም ያምራል። ይኸው እንደዚህ ሆኖልኛል። ሞክሩት፣ ሁላችሁም ሞክሩት። በጣም የምትወዱት። ስለተከታተላችሁኝ አመሰግናለሁ።